ከአንድ እስከ ስድስት ያለውን እናነባለን። ሮሜ ምዕራፍ 7 ከቁጥር 1 ጀምሮ እስከ 6 ያለውን እኔ አነባለሁ። የጌታ ቃል እንደዚህ ይላል። ወንድሞች ሆይ ሕግን ለሚያውቁ እናገራለሁ። ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና፣ ባሏ ቢሞት ግን ስለ ባል ከሆነው ሕግ ተፈታለች። ስለዚህም ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አትባልም። እንዲሁም ወንድሞቼ ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል። ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ። በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሠራ ነበረ። አሁን ግን ለእርሱ ለታሰርንበት ስለ ሞትን ከሕግ ተፈተናል። ስለዚህም በአዲሱ መንፈስ ኑሮ እንገዛለን እንጂ በአሮጌው ፊደል አይደለም ይላል። ጌታ አምላክ ቃሉን ይባርክልን። አሜን፣ ሃሌሉያ። እግዚአብሔር የተባረከ ይሁን። ከዛ ቀጥላችሁ የምታዩት አንድ ቃል እዛ ላይ አለ። በሮሜስ ምዕራፍ 6 እና 7 መካከል ምንድን ነው የሐሳብ ልዩነቱ ብትሉ፣ ምዕራፍ 6 ላይ የኃጢአትን ኃይል እንዴት ሰብረን እንደወጣን ነው የምናገረው። ስለ ኃጢአት ደጋግሞ ሮሜ 6 ስለ ኃጢአት ነው የምናገረው። እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይላል ጥያቄው። ከዛ ጊዜ ጀምሮ ስለ ኃጢአት ነው ደጋግሞ የምናገረው። እንዴት ደግሞ በክርስቶስ ሞትና ትንሣኤ ከእሱ ጋር በመሞታችን በመቀበራችን በመነሳታችን ደግሞ እንዴት በኃጢአት ላይ ኃይል እንዳገኘን ነው የተመለከት ነው። ዛሬ ምዕራፍ 7 ስለምንድን ነው የምናገረው ካልን ስለ ሕግ ነው የምናገረው። ምዕራፍ 6 ቁጥር 14 ላይ ፓወርፖይንቱ ላይ እንደምታዩት ኃጢአት አይገዛችሁም፣ ከጸጋ በታች እንጂ ከሕግ በታች አይደላችሁም ስለምል ይሄ ሕግ የሚለው ሮሜ 6 ላይ አንድ ጊዜ ስለተጠቆመ ምዕራፍ 7 የዚች የምዕራፍ 6 ቁጥር 14 ዝርዝር ነው። ደግሜ ልናገር፣ ምዕራፍ 7 የምዕራፍ 6 ቁጥር 14 ዝርዝር ሐሳብ ነው። ምዕራፍ ሁሉ እንዳለ ማለት ነው። ለምን ምዕራፍ 6 14 ላይ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም ስለምል ማለት ነው። ግልጽ ነው ይህ ሐሳብ። ስለዚህ ዛሬ የምናየው ባለፈው ሳምንት እንዴት በኃጢአት ላይ ኃይል እንዳገኘን ሲሆን፣ አሁን ደግሞ እንዴት ከሕግ በታች እንዳይደለን ከሕግ ባርነት ነፃ እንደሆንን ነው የምንመለከተው ማለት ነው። እና ይሄ ምንድን ነው ብዬ ሳስብ፣ አንድ በመንፈሳዊ ዓለም በእግዚአብሔር መለኮታዊ አሰራር እውነተኛ የሆነ የተሰራ ስራ የተፈጸመ ነገር አለ። ይሄ እውነት የእኛ እንዲሆን ነው ይሄ ሀሳብ መተላለፍ ያለበት። እና ይሄ ከሕግ ባርነት ነፃ የወጣንበት መለኮታዊ የእግዚአብሔር ስራ ቴዎሎጂካል ግራውንድ ወይም ደግሞ ይሄ በቃ የቆምንበት የተመሰረትንበት ዶክትሪናል እውነት ነው ማለት ነው። ባለፈ ሳምንት ስለ አንድ ፈረስ ስላላት ህፃን ልጅ ሀሳብ ተነጋግረናል። ትዝ ይላችኋል። ልጅቷ ፈረሱ አንድ ቦታ ነው የሚቆመው። በጣም ደስ አላት። ፈረሰ እያለች ለሁሉ ስትናገር አንድ ሰው መጣና ምን አለ እንደ ይሄውና የኔ ፈረስ ልጅቷ ስትል፣ ፈረስሽ በጣም ፈጣን ነው ወይ ይሮጣል ወይ ብሎ ሲጠይቃት ልጅቷ ምን አለች? አይ በጣም አይሮጥም ግን በጣም ይቆማል አለች። በጣም ይቆማል። አሁን የእኛ ችግር በጣም መሮጥ አይደለም፣ በጣም እየሮጥን ነው ያለ ነው። ግን እግዚአብሔር ደግሞ በሱ እውነት ላይ በጣም እንድንቆም ይርዳን። አሁን ይሄ ሮሜ ምዕራፍ 7 ከአንድ እስከ ስድስት ያለው በጣም እንድንቆም ያደርገናል፣ እርግጠኞች እንድንሆን ያደርገናል። ክብር ሁሉ ለጌታ ይሁን። እንግዲህ ጳውሎስ ይሄ እውነት መናገር ልንገራችሁ፣ ጠላት ይዋጋል። አዎ ብዙ አይነት በቃ እግዚአብሔር ቃል እንዳይተላለፍ ሊዋጋን ይችላል። እንደዚሁም ደግሞ አለማስተዋልም ራሱ ነገሩ ለመረዳት ከባድ መሆኑም ራሱ ይሄ ሀሳብ ወደ እኛ እንዳይደርስ ሊከብደን እንደሚችል ስለሚያውቅ ጳውሎስ በምሳሌ ነው የተናገረው። የተናገረበት ምሳሌ ምንድን ነው ብትሉ፣ የጋብቻ ምሳሌ ነው የተጠቀመው። የጋብቻ ምሳሌ ነው።
ጳውሎስ ይህንን መንፈሳዊና መለኮታዊ እውነት ለማስተላለፍ የተጠቀመበት ምሳሌ የጋብቻ ምሳሌ ነው። የምሳሌው ጭብጥ ሀሳብ ምንድን ነው? ይሄ በጣም አስፈላጊ ነው። ምንድን ነው ዋናው የምሳሌው ሀሳብ? በሞት ምክንያት የጋብቻ ሕግ እንደሚሻር ነው የምናገረው። ሁለት ሰዎች ተጋብቶ አብሮ ሲኖሩ በሕይወት እስካሉ ድረስ ያ ጋብቻ ቃል ክዳን ስላለበት ሕጋዊ ነው የሚሆነው። አንድ ሰው አልፈልግም ብሎ ሌላ ሰው ቢያገባ አመንዝራ ይባላል። ነገር ግን አንደኛው የትዳር ጓደኛ ከሞተ ያ በሕይወት ያለው ሌላ ሰው ለማግባት ነፃ ነው። ይሄ ሀሳብ ምሳሌነቱ ይሄ ብቻ ነው። ስለዚህ ሐዋርያው ጳውሎስ አንድ ነገር በዚህ በትዳር ወይም በጋብቻ ምሳሌ አድርጎ ሊያስተላልፍልን የፈለገ እውነት አለ። ይሄንን እውነት ነው አብረን የምንመለከተው። ይሄንን እውነት ነው እግዚአብሔር አስረግጦ ሊነግረን የሚፈልገው። እንግዲህ የጋብቻው ምሳሌ አብረን እንመልከት። የመጀመሪያው ሐሳብ ይሄ ነው። ሮሜ 7:1 ላይ ወንድሞች ሆይ ሕግን ለሚያውቁ እናገራለሁ፣ ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን ይላል። አታውቁምን የሚለው ምንድን ነው? ስለ ትዳር ሁሉ ሰው ያውቃል ማለት ነው። ይሄ መጽሐፍ የተጻፈላቸው ሰዎች ያውቃሉ፣ እኛ እዚህ ቁጭ ያልን በሙሉ እናውቃለን። ይሄ የተጻፈው ስለ ጋብቻ ይሁን እንጂ ስለ ጋብቻ እግረ መንገዱን የሚነግረን ነገር አለ። ጋብቻ የህይወት ዘመን ትስስር ነው። ስሜታችን በተለወጠ ቁጥር በቃ ደከመኝ የምንለው ሳይሆን በህይወታችን እስካለን ድረስ፣ እንዳውም ጋብቻ ቃል ኪዳን ላይ ስታስተውሉ ምንድን ነው? በማግኘትም በማጣትም በጤንነትም በህመምም አብረህ ልኖር የሚል ሀሳብ አለበት። እና እንግዲህ እንደ ፓስተሮች እኔና ኤርሚ የገጠመን ነገር አለ። አንድ ሰው ይሄ ከውስጡ ቢወጣልኝስ ብሎ የጠየቀንም ሰው አለ። ምኑ በመከራም በደስታም የሚለው ለምን አይቀየርልንም ያሉ ሰዎች አሉ። ለምን ስል ይህንን ኮንፌስ መከራ እያደረግኩኝ መግባት አልፈልግም። ስለዚህ ምን ልበለው? በደስታና በሚበልጥ ደስታ። ስለዚህ መንፈሳዊ እውነቱ ምንድን ነው ብትሉ ጋብቻ እንግዲህ ጋብቻ በህይወት ዘመናችን ሁሉ ቃል ክዳን እንዳለበት ያረጋግጣል። ግን ሮሜ 7 ስለ ጋብቻ አይደለም። አንድ የጋብቻን እውነት ለማስተላለፍ ነው የተፈለገው። ስለዚህ ይህንን የምታውቁትን ነገር አንስቼ ልንገራችሁ ይላቸዋል። ስለዚህ ምሳሌ በጣም በጣም ጥሩ ስለሆነ እኔ ደግሞ በምሳሌ ይሄን ነገር ገልጬ ልንገራችሁ። ሁለት ወጣቶች ይዋደዳሉ። የአንደኛው ስም አቶ ህግ ነው። የሁለተኛዋ ስም ደግሞ የሴቷ ስም ወይዘሪት ክርስቲያን ናት። ሁለቱ ዴት ማድረግ ይጀምራሉ። አብሮ ሻይ ይጠጣሉ እና ለመተዋወቅ ለወደፊት ለጋብቻ ተሳስበው እና ባህሪያቸውን ይጠናናሉ ማለት ነው። እንዴት ነው የምትፈልገው? መብላት የምትፈልገው? መጠጣት የምትፈልገው? እያሉ ይነጋገራሉ። በዚህ አብረው በእጮኝነት በቆዩበት ዘመን ወይዘሪት ክርስቲያን ስለ አቶ ህግ የተማረችው ነገር ከባህርዩ ይሄን ይመስላል። አቶ ክርስቲያን በባህርዩ ፍጹም ሰው ነው፣ ቅዱስ ሰው ነው። ትእዛዛቱም የምነግራት ነገር በሙሉ 100% ትክክል ነው። ክርስቲያን ሲያጠፋ አይታው አቶ ህግ ሲያጠፋ አይታው አታውቅም። ስለዚህ አሁን ወደ ውሳኔ ስትመጣ ቤተሰቦቿን ጠርታ የምስራች አለኝ አንድ የምነግራችሁ ነገር ትላለች። ክርስቲያን ምንድን ነው ስትል፣ ላገባ ነው። ማንን? አቶ ህግ የሚባል ሰው አለ። እንዴት ነው ጸባዩ? አይተሽው? አይቼዋለሁ። ምን አይነት ሰው ነው? ቅዱስ ሰው ነው። የማይሳሳት ሰው ነው። የምናገረው ነገር በሙሉ ትክክለኛ የሆነ ሰው ነው እና እኔ ወድጄዋለሁ፣ አገባዋለሁ ትላለች። እንግዲህ ለቤተሰብ ከዚህ የበለጠ ደስታ ምን አለ? እንደዚህ አይነት ሰው ካለ እኛም ደስ ይለናል። ተጋቡ ይባሉና እነዚህ ሁለት ወጣቶች ይጋባሉ። ሃኒሙኑ አለፈ። ከዛ በኋላ ችግሮች መታየት ጀመሩ። የችግሩ መንስኤ ምን እንደሆነ ልንገራችሁ። ይሄ ፍጹም የሆነው ሰው፣ ይሄ ትክክለኛ የሆነው ሰው፣ ይሄ የምናገረው ነገር በሙሉ ስህተት የሌለበት አቶ ህግ ከወይዘሮ ክርስቲያን ጋር ያልተጣጣሙበትን ነገር እነግራቸዋለሁ። አቶ ህግ ለራሱ ትክክለኛ ሰው ነው። ነገር ግን ባለቤቱ ወይዘሮ ክርስቲያን ደግሞ ትክክለኛ ሰው እንድትሆን ነው የምፈልገው። አቶ ህግ እሱ ቅዱስ ሰው ነው። ባለቤቱ ደግሞ ወይዘሮ ክርስቲያን ቅድስት ሴት እንዲሆን ነው የምፈልገው። እሱ በምናገረው ነገር በሙሉ ትክክለኛ ሰው ነው። እሷም እንደሱ ትክክለኛ ሴት እንድትሆን ይፈልጋል።
የሄደ ነገሩ የቆየ ሲሄድ ወይዘሮ ክርስቲያን በፍጹም ስህተት የሌለበት ህይወት ለመኖር ብትሞክርም ሁል ጊዜ ምን ማድረግ ትጀምራለች? መሳሳት አበዛች። አቶ ህግ ለባለቤቱ ለወይዘሮ ክርስቲያን ልክ እንደ መስተዋት መሆን ጀመረ። ማለት ደክማ የሆነ ነገር አድርጋ ስትመጣ ስታየው መጀመሪያ የምታያት የራሷ ስህተት ነው። በፍጹም እሱን ሊያረካ የሚችል እንደሱ በሁሉ ነገር ማድረግ የሚችል ማንነት አቅም አጣች። በጣም የሚገርም ነገር ነው። ፍራስትሬትድ እየሆነች ሄደች። በጣም ልብስ ቆንጆ አድርጋ ተኳኩሳ ብታመጣ እሱ ምንም አይልም፣ ግን ልብሱን ሲያይ አንድ የተጨማደደ ቦታ ያያል። ይህን ስታይ ምንም ባደርግ ይህን ሰው ማስደሰት እንደማትችል ክርስቲያን እያወቀች ትሄዳለች። አቶ ህግ ደግሞ ችግሩ ምን መሰላችሁ? ቅዱስ ሰው ነው፣ ፍጹም ሰው ነው። የምናገረው ሁሉ ትክክል ነው። አጥፍቶ አያውቅም። መስተዋት ነው፣ ያሳያታል እንጂ ምንም የምናገረው ነገር የለም። ያለውን ነገር ነው የሚነግራት። አቶ ህግ ግን ትልቁ የአቶ ህግ ችግር ምንድን ነው? ክርስቲያን ማድረግ ያለባትን ነገር ያውቃል፣ ግን ሊያግዛት አይችልም። አያግዛትም። እንዳጠፋች ያሳያታል፣ ነገር ግን ጥፋቷን ለማስተካከል የሚያደርገው ነገር የለም። የእሷን ሸክም መሸከም አልቻለም። እንዲያውም አለመሸከም ብቻ ሳይሆን የእሷን ስህተት ማጉላት ጀመረ። ምክንያቱም የህግ ስራ መጽሐፍ ቅዱስ ምን ይላል? በደሊን ማሳየት ነው ይላል። ኃጢአተኛ እንኳን ኃጢአተኛ እንደሆነ የሚያውቀው በምንድን ነው? በህጉ ምክንያት ነው። ስለዚህ እሷ ባሏን ስታይ ሁል ጊዜ ጥፋቷ ስለምታያት ሁል ጊዜ ፍራስትሬት እያደረገች አሁን በዚህ ትዳር እንዴት ነው ዘመነ የሚያልቀው ትላለች። እና አንዳንድ ሰዎችን ስታማክር ፍቺ ይላታል። እንዴት አድርጌ ነው የምፈታው? ህጉ እኮ ባልየው በህይወት እስካለ ድረስ በሙሉ አብራ መኖር አለባት። እሱ ከሞተ ነጻ ናት፣ ካልሞተ ግን በፍጹም ልትለየው አትችልም። ሌሎች ሰዎች ደግሞ ስታማክር እንደ የቃል ክዳን ነሽ ባል ነው እኮ እስካሁን ድረስ በህይወትም በሞትም በማግኘትም በማጣትም በሀዘን በደስታ አብሬ እሆናለሁ ብለሽ ቃል ገብተሻል። እንደ አሁን በመሀከል ላይ ደርሰሽ ብትወጪ አመንዝራ እኮ ነው የምትባዩ ተብላ ተነግሯታል። ስለዚህ ህጉ ሁሉ ሰው ስለሚያውቅ በቃ እየኖረች ከዕለታት አንድ ቀን ከሁለት አንዳቸው ይሞታሉ። እና ስትሬስ ነው መሰለኝ አንድ ሰው ይሞታል። ገባቸው አይደል? አሁን ወይዘሮ ክርስቲያን ያው ሚስት ስለሆነች ማህበረሰቡም ስላለ ምንም እንኳን ይሄ ትዳር ያረካት ትዳር ባይሆንም ያለው ነገር ሁሉ ከእጇ እንደውም ፍራስትሬት እያለ የምታውቀው ነገር ሁሉ ጠፋባት። እችላለሁ የምትል የነበረች ልጅ በቃ እንደማትችል ብዙ ነገር እያወቀች ከእለት እለት ሞራሏ እየተነካ ሰልፍ ስቲሟ እየወረደ ስለሄደ በቃ ያው ቀን ነው የምትጠብቀው እንጂ ደስተኛ አይደለችም። ግን አሁን እሱ ሲሞት ያው ማልቀስ ስላለባት አለ አይደል፣ ሁሉ ነገር እስኪያልቅ ድረስ ፕሮግራሙን እያደረገች በውስጧ ግን የስ አለ አይደል፣ ድሮም ቢሆን ምንም የተጨመረልኝ ነገር የለም፣ አሁን በቃ ነፃ ነኝ ወደ ማለት ሀሳብ ትመጣለች። አንድ ሰው ሞቷል እንግዲህ፣ በቃ አንድ ሰው ሞተ። ስለዚህ አሁን እሷ ምንድን ናት? በህጉ መሰረት በሏ እንጂ ምንድን ናት? በህጉ መሰረት ነው ያልኳቸው። አሁን አንድ እግዚአብሔር ልናገረን የሚፈልገው እውነት ስላለ በህጉ መሰረት አሁን ወይዘሮ ክርስቲያን ነፃ ናት። ማግባት ብትፈልግ ማግባት ትችላል። አመንዝራ ልትሆን አትችልም። ምክንያቱም ህጉ የሚሰራው ሰውየው በህይወት እያለ ነው። ይሄን ነገር በጣም በጣም እርግጠኛ እንድትሆኑ የምፈልገው ነገር አለ። ለምሳሌ አንድ ሰው መኪና እየነዳ መኪናው ከሌላ መኪና ጋር ሊሆን ይችላል፣ ሰው ሊገጭ ይችላል፣ ሰው ይሞታል። ከዛ በኋላ አምቡላንስ ይመጣል፣ ፖሊስ ይመጣል። ከዛ በኋላ ያው ትኬት ይዞ ይመጣና ፖሊስ እየጻፈ እያለ ሰውየው እኮ ሞቷል ይባላል። ይሄ ገዳዩ ሞቷል እርሱ ራሱ ቢባል ትኬቱን አስከሬኑ ላይ አስቀምጦ ይሄዳል ወይ? ለምን ሞቷል? ሰውየው እስከ ሞተ ድረስ ይሄ ትኬት ምንም የምሰራው ይሄ ትኬት በአሜሪካ መንግስት እንኳን የምሰራው ሰውየው በህይወቱ እስካለ ድረስ ብቻ ነው። ሰውየው ከሞተ ትኬቱን መኪና ውስጥ መልሶ ፖሊሱ ያለውን ችግር ይፈታል እንጂ ከሰውየው ጋር ጉዳዩ አበቃ። እዛ ላይ ቅድም ያየነው ማስታወቂያ የአይአርኤስ አይአርኤስ ጋር እዳ ካለብን ብንሮጥ እንኳን አናመልጥም። የትም ብንገባ ያገኙናል። ገባችሁ አይደለ? ነገር ግን የአይአርኤስ እዳ ያለበት ሰውዬ ታሞ
መሞቱ ከተረጋገጠ ደስ ሰርቲፊኬቱ ከመጣ አይርስ ከዛ በኋላ ይከታተላል? የሚከታተለው እስከ መቼ ድረስ ነው? ሰለሳቀ በቃ እሱ ታክስ ሰሪያችን ነው እና እግዚአብሔር ይባርክ። ጌታ የተባረከ ይሁን። ሃሌሉያ። በቃ ዘጋ ሁሉ ነገር አበቃ። ሰውየው ሞቷል ከተባለ አይርስም መዝገቡን ይዘጋል። ሰው ቀጥራችሁ ስታሰሩ፣ ለምሳሌ ቀጥራችሁ ኮንትራክት ጽፋችሁ ተፈራርማችሁ በጠበቃ ከዛ በኋላ ይሄን ነገር ትሰራለህ ብትሉት፣ ሰውየው ስራችሁን በትክክል ባይሰራ ብበላሽ ትከሱታላችሁ። ሰውየው ግን የምትከሱት ሰውዬ ፍርድ ቤት እየተመላለሰ ያለ በድንገት ግን ሞቷል እኮ ያ ሰው ቢባል ያ ክስ ይቀጥላል። ዶሴያችሁን ይዛችሁ ምንም ወደ ቤታችን ነው የምንመለሰው። ስለዚህ በሞት ይሄ ምድራዊ እንኳን የምናደርገው ነገር ህጉ የሚገዛን በህይወት እስካለን ድረስ ብቻ ነው። እኛ ከሞትን ያ ህግ እዚህ ጋር ያበቃል ማለት ነው። የጋብቻ ህግም አሁን የመጣው ይሄንን ይመስላል። ይሄንን ይመስላል። አሁን ጥያቄው ይሄንን ከማለፈ በፊት ወይዘሮ ክርስቲያን ባሏ ስለሞተ ነጻነቷ ታውጇል። ለመሆኑ አሁን ያለን ጥያቄ አንድ ነው። ምዕራፍ 7 ቁጥር 3 ላይ እንግዲህ አንድ ለውጥ አድርጋለች ወይዘሮ ክርስቲያን። ምዕራፍ 7 ቁጥር 3 ላይ ተመልከቱ። ከህግ አርነት ነጻ ወጣለች። ስለዚህ ቃሉ ምን ይላል? ስለዚህም ባሏ በህይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከህግ አርነት ወጣለች፣ ለሌላ ብትሆን አመንዝራ አትሆንም ይላል። ስለዚህ ማን ነው የሞተው ወደሚለው ጥያቄ ማን ነው የሞተው? በዚህ ሐሳብ ዙሪያ ማን ነው የሞተው? ህግ እንግዲህ አንዱ በጣም ማስተካከል ያለብን ይሄ ስለ ጋብቻ ትምህርት አይደለም። እንደ አላጎሪ ይላሉ ማለት ይሄ ማለት ህግ ማለት ባል ነው፣ ምስት ደግሞ ቤተ ክርስቲያን ናት እያን የምንሄደው ምሳሌ አይደለም። ይሄ ምሳሌ ሊተላለፍ የፈለገው አንድ ሐሳብ ምንድን ነው? ጋብቻ የሚያበቃው በአንዱ ሞት አንደኛው ነጻ ይሆናል የሚለውን ሐሳብ ብቻ ነው የምትይዙት። ስለዚህ ህግ ሊሞት አይችልም። ህግ ፍጹም ነው። ህግ ቅዱስ ነው። የእግዚአብሔር ህግ ትክክለኛ ነው። ስለዚህ የእግዚአብሔር ህግ ደግሞ የእግዚአብሔር ቃል ነው። ስለዚህ ሊሞት አይችልም። ግልጽ ነው የምለው ነገር? እሺ። ወይዘሮ ክርስቲያንም ደግሞ ልትሞት አትችልም። ወይዘሮ ክርስቲያን ልትሞት አትችልም። ምክንያቱም እቺ ወይዘሮ ክርስቲያን ቆይታ ደግሞ ሌላ ሰው ስታገባ እንመለከታለን። ወደዚህ እንመለሳለን። ግን ሌላ ጋብቻዋን እንመልከት። ሮሜ ምዕራፍ 7 ቁጥር 3 ላይ ምን ይላል? ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ ይላል። ለሌላ ወንድ እንዲሁን ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ምን ሆናችኋል ነው የምለው፣ ትሆኑ ዘንድ ይላል። ስለዚህ ወይዘሮ ክርስቲያን አሁን ሌላ ሰው ታገባለች። የሌላው ሰው የስም ልንገራችሁ፣ አቶ ጸጋ ነው የሚባለው። እዚህ ጋር አሜን በሉ። የመጀመሪያው በኋላ ስም ማን ነው? አቶ ሕግ ነው። ከዛ በኋላ ምን ሆነ? አንድ ሰው ሞተ። ማን ነው የሞተው? እቺ ክርስቲያን የምትባለው ሴት ለድሮ ማንነቷ ሞታለች። አያችሁ፣ በህይወት አለች ግን ለድሮ ማንነቷ ሞተ። እዚህ ጋር ነው አሁን ትንሽ መርሽ መቀየር ያለባችሁ። ግልጽ ነው የምናገረው ነገር። እቺ ክርስቲያን በህይወት አለች፣ እኔ እንደ ሻው አለው ግን ለድሮ ማንነቴ የዛሬ 30 ዓመት ሞቻለሁ። አያችሁ፣ ሞቱም በሚመስል ከእሱ ጋራ ሞተን ስንጠመቅ ማለት ነው። ማለት ስናምንና ስንጠመቅ ያንን ነው የምንመሰክረው። ሞቱን በሚመስል ከእሱ ጋራ ሞተን ህይወቱን ደግሞ በሚመስል ከእሱ ጋራ በትንሣኤ ምን ሆነናል? ተነስተናል። ስለዚህ የሞተችው ማናት ብትበል የክርስቲያን የድሮ ማንነቷ ነው። አይደንቲቲዋ ተቀየረ ማለት ነው። አልሞተችም እንዳትባል ሞታለች። ሞታለች እንዳትባል ደግሞ በአዲስ ማንነት አለች። ስለዚህ ክርስቲያን ማለት ማንም በክርስቶስ ኢየሱስ ቢሆን ምንድን ነው? እስቲ ማን ነው? አንድ ላይ አዲስ ፍጥረት ነው። ስለዚህ አሮጌው ማንነቷ ሞቷል። በአዲስ ማንነቷ ግን ክርስቲያን አሁንም በህይወት አለች። ስለዚህ ህግም አለ ጸጋም አለ። የተለወጠችው ማን ነው? እስቲ አንድ ላይ ስለዚህ የድሮ ክርስቲያን ለህግ ልትሆን ለህግ የነበረችዋ አሁን ተለውጣ አዲሷ ክርስቲያን የማን ናት? የጸጋ ባለቤት ናት። ስለዚህ እኛ አሁን ባለትዳሮች ነን።
ብዙ ጊዜ መጽሐፍ ቅዱስ ወንድሞች ሆይ ይላል አይደል? እና ሂቶች ቅር ይላቸዋል። ይሄ መጽሐፍ ቅዱስ በጣም ቾቪኒስት ነው፣ በቃ የወንድ ነው የምትሉ። ዛሬ ወንድሞች እኛ ሁላችንም ሴቶች ነን፣ ባል አለን። የባላችን ስም አቶ ጸጋ ነው። ክብር ለጌታ ይሁን። ማን ነው አቶ ጸጋ? ክርስቶስ። ምን ነው ደነገጣችሁ? ቤተ ክርስቲያን እኮ ሙሽሪት ናት። ሃሌሉያ። ማን አላት? ሙሽራ አላት። ክርስቶስን ነው የምንጠብቀው። ስለዚህ እኛ አሁን በቃ ፓርትነራችን አሁን የወደደ ሌላ ነጻ ስንሆን፣ የመጀመሪያው ሜሬጅ ከህግ ጋር ነው። አሁን ፍቃድ አግኝተን በሁለተኛው በሪሜሬጅ ከጸጋ ጋር ተጋብተናል። እግዚአብሔር የተባረከ ይሁን። አሁን በጣም ስሙኝ። አቶ ጸጋ ደግሞ ሲመጣና ክርስቲያንን ሲያገኛት ያው ሞራሏ ተመቶ እቃ ሁሉ ስታነሳ ከእጇ ላይ ይወድቃል። የሆነ መናገር ስትፈልግ በቃ የምትናገረው ነገር ሁሉ አታውቅም። እና እሱም ደግሞ አቶ ጸጋ ደግሞ ልክ እንደ አቶ ህግ ፍጹም ነው። እሱም ቅዱስ ነው። እሱም ትእዛዛቱ ትክክል ናቸው። እሱም አይሳሳትም። እሱም ምንም አያጠፋም። ልክ እንደ አቶ ህግ ነው። ከህግ የሚለየው ግን ባይገርማችሁ አቶ ጸጋ ክርስቲያን ስታጠፋ እሷን የማገዝ ጉልበት አለው። አረ አሜን በሉ አንድ ላይ። እግዚአብሔር የተባረከ ይሁን። እሷን የማገዝ ጉልበት አለው። እሷ ስትደነግጥ አይዞሽ ማለት ጉልበት አለው። ደከመኝ ስትል እኔ አብረሽ ነኝና አይዞሽ ማለት ጉልበት አለው። ወንድሞች እህቶች ሆይ ስሙ። ከዛ ቀስ እያለች ወይዘሮ ክርስቲያን ሞራራ ሁሉ በቃ ብድግ እያለ እግዚአብሔር የተባረከ ይሁን። እኔን አልችልም ስትል ጸጋ ትችያለሽ፣ እኔ አብረሽ ነኝ ይላል። እግዚአብሔር የተባረከ ይሁን። ህጉ ያሳያል እንጂ አይረዳም። ለህይወት የተባለው ህግ ለእኔ ደግሞ ምን አደረገኝ ይላል ጳውሎስ። ደከመኝ፣ ላስደስተው አልቻልኩም ህጉን ይላል። ጸጋው ሲመጣ ግን ምን ያደርጋል? ሞራሉ ብድግ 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 እያለ እግዚአብሔር የተባረከ ይሁን። ሐዋርያው ጳውሎስ ምን አለ? ተመልከቱ በደንብ ስሙኝ። መጀመሪያ ኃይልን በሚሰጠኝ እስቲ አንድ ላይ ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን ጳውሎስ እና ህግ በነበሩ ጊዜ በቃ ራሱ ጳውሎስ ይታወቀዋል። ማድረግ የምፈልገው ነገር አለ፣ ማድረግ አልችልም። ማድረግ የማልፈልገው ነገር አለ፣ ራሴ ሳደርግ ይገኛለሁ። ከዚህ ጎስቋላ ሰው ማን ያድነኛል? አልቻልኩም ምናምን እያለ ጸጋ ጋር ሲመጣ ግን ጸጋ ትችላለህ ይለዋል። እግዚአብሔር የተባረከ ይሁን። እኔ አብረህ ነኝ ይለዋል። ሞራሉን በሙሉ ያነሳል። እግዚአብሔር የተባረከ ይሁን። ሃሌሉያ። ተመልከቱ ወንድሞችና እህቶች ሆይ አሁን ትልቅ ለውጥ ነው የመጣው እዚህ ጋር። ጳውሎስ ይህንን መልእክት ያመጣበት ዋናው ምክንያት እኔና እናንተ ድሮ በህግ በምንኖርበት ጊዜ ምን ያህል ህጉን ለመፈጸም ብንሞክር አቅም ያንሰናል፣ እንወድቅ ነበር። ትክክለኛ ያይደለ ነገር እናውቃለን። ነገር ግን ትክክለኛ ያልሆነውን ነገር ላለማድረግ፣ ትክክለኛ የሆነውን ነገር ደግሞ ለማድረግ ስንፈልግ አቅም እያጣን እንወድቅ ነበር። እግዚአብሔርን ለማስደሰት ብዙ ጥረት ብናደርግም ራሳችን እግዚአብሔርን ስናሳዝን እንገኛለን። በዚህ ፍራስትሬሽን ውስጥ ነው ያለ ነው። ኮንፍራንስ ላይ እናከብረዋለን፣ ስንወጣ ያ ነገር የለም። እሁድ ላይ ልናከብረው እንፈልጋለን፣ ሰኞ ላይ የለም። ቃል እንገባለን፣ ደግሞ ቃል የገባንበት ነገር ላይ ወድቀን እንገኛለን። ፍራስትሬትድ አገልግሎት ሁሉ ትተናል፣ ብዙ ነገር ውስጥ ገብተናል፣ ከእግዚአብሔር ቤት ርቀናል። አሁን ጸጋ መጣ። እግዚአብሔር የተባረከ ይሁን። ጸጋው ስመጣ ግን ትችያለሽ፣ ትችላለህ። እግዚአብሔር የተባረከ ይሁን። ኧረ አሜን። ተመልከቱ ተመልከቱ፣ የዚህ ከጸጋ ጋራ ያለን ጋብቻ፣ ከጌታ ጋራ ያለን ጋብቻ፣ በአዲስ ፍጥረታችን ከጌታ ጋራ ያለን ጋብቻ ዓላማው ምንድን ነው ብትሉ ዓላማው ሮሜ 7:4 ላይ ተመልከቱ። እንዲሁ ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ግን ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ ይላል። አሁን ዋናው ፍሬ ማፍራት ነው። ፍሬ ተመልከቱ፣ ለእግዚአብሔር ፍሬ እንድናፈራ ከጸጋ ጋር የተጋባ ነው። ለአንድ ምክንያት ነው። ከአቶ ጸጋ ጋር የተጋባ ነው። ከኢየሱስ ጋር የተጋባ ነው። ከእሱ ጋር የተስማማንበት ዋናው የትዳሩ ዋና ሀሳብ ፍሬ ልናፈራ ነው። ብዙ ፍሬ እንድታፈሩ በፍሬያችሁ ማን እንዲከብር ይላል? እግዚአብሔር እንዲከብር ይላል። እግዚአብሔር የተባረከ ይሁን። ጋብቻው ጥሩ ሲሆን፣ ከጌታ ጋር ያለን ነገር የተስማማ ሲሆን፣ መጀመሪያ ፍሬያችን የተንዠረገገ ይሆናል። ብዙ ፍሬ ታፈሩ ዘንድ በፍሬያችሁ ምን ይሆን ዘንድ እግዚአብሔር
ይከብር ዘንድ ነው። አሁን የኃጢአትን ኃይል ሰብረን የቅድስና ፍሬ በሕይወታችን ይታያል። የፍቅር ፍሬ በሕይወታችን ይታያል። አረ እግዚአብሔር የተባረከ ይሁን። ጸጋ ዝም ብሎ ማሳየት ብቻ ሳይሆን የሱን ቅድስና የማካፈል ጉልበት አለው። እግዚአብሔር የተባረከ ይሁን። ትራንስፈራብል አትሪቢዩት ይላሉ በቴዎሎጂ። ከእግዚአብሔር ማንነት ወደኛ የሚያልፍ ነገር አለ። የማያልፍ ማንነት አለው እግዚአብሔር። ለምሳሌ ሁሉን ቻይነቱ እግዚአብሔር ሁሉን ቻይ አምላክ ነው። እኛ ሁሉ ነገር አንችልም። ለምን ብትሉ ሁሉን ቻይነቱ እኛ ውስጥ ትራንስፈር አልሆነም። እግዚአብሔር ሁሉን ነገር ያውቃል። እንደ እግዚአብሔር እዚህ ቁጭ ብለን አውስትራሊያ ውስጥ ያለውን ነገር ሁሉ አውቃለሁ ማለት አንችልም። ለምን? ይሄ የእሱ ትራንስፈራብል አትሪቢዩት አይደለም። ነገር ግን ወገኖቼ እግዚአብሔር ፍቅር ነው፣ እኔም ደግሞ ልወድ እችላለሁ። ለምን? ይሄ የእሱ የሆነ የምተላለፍ የእሱ ባህሪ ነው። ክብር ለጌታ ይሁን። ቅድስናስ ሆሊነስ የምተላለፍ ነው። እኔ ጌታን ሳገኝ ጠዋትም ስመሰክርላቸው ነበረ። ቤታችን ብዙ ሰው የሚኖርበት ትንሽ ቤት ነው። የሰው ድምፅ ነው ያስጠላን። ከወንድሜ ጋር ሆነን የሰው ድምፅ ለምንድን ነው ያስጠላ ብትሉ፣ በፊት ኃጢአትን እሰማ ነበረ፣ ኃጢአትን እካፈል ነበረ። ወዳውኑ የእግዚአብሔር ሆሊነስ የእሱ ቅድስና አይነ ውስጥ ስገባ፣ ለጊዜው እንግዲህ የምናውቁ አስተማሪ ስላልነበረን ልክ በቃ ገዳም እንደሚገባ ሰው ማለት ነው። ርቀን ገዳም መሄድ ስለማንችል በአካባቢውም ገዳም ስለሌለ የመረጥነው ነገር ትንሽ የቆርቆሮ ቤት ሰርተን ቤታችን አጠገብ እዛ ውስጥ መዝሙር መስማት ነው፣ መጸለይ ነው። ሰው ስናገር ትንሽ ቅር ይለናል። ገባችሁ አይደለ? በጣም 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 ከየት መጣ ነው ብትሉ፣ የእግዚአብሔር አትሪቢዩት ነው። እግዚአብሔር የተባረከ ይሁን። እኔ ቅዱስ እንደሆንኩኝ እናንተ ምን ሁኑ ይላል? ቅዱሳን ሁኑ ይላል። ኧረ ክብር ለጌታ ይሁን። እንግዲህ ዛሬ ተመልከቱ። ዛሬ ትልቅ እየወደቅን የምንነሳበት ችግር ምንድነው? ኃጢአት ነው። እንዘምራለን፣ እንጸልያለን፣ የቤተ ክርስቲያን አባላት ነን። ተመልሰን ደግሞ እዛ ውስጥ ስንወድቅ እንገኛለን። ነገር ግን አቶ ጸጋ የምለን የእግዚአብሔር ቃል ምንድን ነው የምለን? ይኸውላችሁ ይሄንን የማስቻል አልፈን የመሄድ የኃጢአትን ኃይል የመስበር በሕግ ሳይሆን በጸጋ የመኖርን ማንነት ሰጥቶናል። እግዚአብሔር የተባረከ ይሁን። የእኛ ማንነት አይደለም ኃጢአትን ማድረግ፣ በኃጢአት ውስጥ ደግሞ መገኘት። ዛሬ ትልቁ የቤተ ክርስቲያን ተሸናፊ ያደረጋት ምንድን ነው ብትሉ፣ ኃጢአት ነው። ይሄ ኃጢአት ደግሞ የመጣው ካለማወቅ ነው። ማንነትን አለማወቅ ማለት ነው። አይመጥነኝም፣ እኔ እኮ አይደንተ ተቀይሯል፣ እኔ እኮ ሌላ ሰው ነኝ፣ በክርስቶስ ኢየሱስ አዲስ ፍጥረት ነኝ ወደ ማለት መምጣት አለብን። በአሜሪካም ይሁን በዌስተርን ካንትሪ በተለይ እኛም ሀገር ብኖርም እንኳን በትልቁ ትልቅ ችግር በዓለም ላይ ይመጣል ተብሎ የምፈራው አንዱ በፖሊሽን ነው። ፕሬዚዳንቶቻችን ሲመረጡ አንዱ በኤንቫይሮንመንት ዙሪያ ምንድን ነው የምታደርጉት ነው የሚባሉት። አያችሁ፣ የዓለም አየር እንደዚህ ሆነዋል፣ ምድር እንደዚህ ሆናለች፣ ስለዚህ አየሩን በእንደዚህ አይነት እንድንጠቀም አደርጋለሁ የሚል ሀሳብ ነው የሚያቀርቡት። እና ይሄ እውነት ነው፣ ይሄ ያለ ችግር ነው። ጊዜው በጣም ሩቅ ይሁን እንጂ አንድ ጊዜ አንድ ትልቅ መርከብ ኒውዮርክ አካባቢ ባለው ኦሽን ላይ ሲሄድ አየው። እና መርከቡ ትልቅ ነው እና እዛ ውስጥ የተጫነው ግን ይሄ ባዮ ኬሚካል ዌስት ከኢንዱስትሪ ከምናምን የተጠራቀመ ለሰው መኖር ህልውና ጎጂ የሆነ ብዙ ነገር እዛ መርከብ ላይ ጫኑና መርከብቷ ብዙ ጊዜ ውሃ ላይ ቆይታለች ነው የሚባለው፣ ኦሽን ላይ። ለምን ቢባል አያም ሆምለስ ፕሊስ ሄልፕ የሚል ነው የተለጠፈባት። አያም ሆምለስ ቤት አጣውኝ፣ ይሄ ቆሻሻ የሚወድቅበት ቦታ ጠፋ። ምክንያቱም ያንን ቆሻሻ አንድ ቦታ ቆፍሮ ቢቀብሩ ከዛ በኋላ ወደ መሬት ውስጥ በራዲዮ አክቲቭ ይላሉ፣ ወደዛ ሄዶ ከውሃ ጋር ተገናኝቶ ሊያመጣ የሚችለውን ጉዳት ስለገባቸው መርከብ ላይ አድርጎ መርከብቷ ለወራት ባህር ላይ ትንሳፈፍ ነበር። የሆላንድ ኢንዱስትሪ አንድ ጊዜ ያደረገው የዛሬ 12 ዓመት አይቨሪ ኮስት የሚባል የአፍሪካ የወደብ ከተማ ናት እና ከሀገሩ ሰዎች ጋር በምስጢር ከመንግስት መሪዎች ጋር ተነጋግረው ትልቅ በመርከብ ይዘው ሄደው እዛ አካባቢ ደፉ። መሬት ላይ ልጆች ሲጫወቱ የተቆፈረ መሬት አዩ። ሲቆፍሩ ከዛ በኋላ ብልቃጥ ምናምን አዩ። ከዛ ተጠራርተው መጡ። በአንድ ቀን 20 ልጆች ሞቱ። ከዛ በኋላ ትሬስ አድርገው ለንደን ባለው በፍርድ ቤት ቀርበው ተከራክረው በስንት ሚሊየን ዶላር ለነሱ ቅጣት ምንም ማለት አይደለም። ዋናው ቆሻሻው እዛ መደፋቱ ነው። የዓለምን የቆሻሻ ችግር እንድታዩ ብዬ ነው። ፖሊሽን ዛሬም ያለ ትልቅ ችግር ነው። አንድ ወቅት ላይ ኢትዮጵያ ሲሄድ አዲስ አበባ እንዳለ ይሸታል።
ምንድን ነው ብዬ ስል በየቦታው በየሰፈሩ ቆሻሻ ተከምሯል። ምንድን ነው ችግሩ ሲባል እኛ ጋር አትደፉም ብለዋል። ድሮ የምደፋበት ቦታ አይደፋም ተብሏል። ስለዚህ አሁን ሰፈሩ በሙሉ ከዛ የተነሳ ምንድን ነው የሆነው? በጣም ብዙ ሰዎች መታመም ጀመሩ። ኮሌራ ራሱ ትልቅ በሽታ አዲስ አበባ ከተማ ገብቶ ነበር። ምን ለመናገር ፈልጌ ነው? ይሄ የውጭው ቆሻሻ እንደዚህ ሀገርን ካስቸገረ መንፈሳዊ ፖሊሽንስ ቸርች ውስጥ ያለውስ? ወገኖች፣ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው። ምንድን ነው ችግሩ ብትሉ፣ ጌታ ሆይ ፈውስ የት አለ? እጅ የት አለ? ወገኖቼ፣ ፖሊሽኑ ይውጣ እንጂ ቆሻሻው ይውጣ እንጂ የእግዚአብሔርን ታላቅ እጅ እናያለን። አረ ክብር ለጌታ ይሁን። ፖሊሽኑ ይውጣ እንጂ የእግዚአብሔርን ክብር እናያለን። ነገር ግን እንደዛ አይደለም። በየቤታችን የተቸገርንበት አቅም ያጣንበት ዛሬም እንኳን አቶ ጸጋ አግብቶን እንድገባችሁ ብዬ ነው የምደጋግመው። በአዲስ ማንነት ዛሬም እንኳን የጌታ ሆነን በሕግ ነው የምንኖረው። ስለዚህ በሄድንበት ቦታ ሁሉ እንወድቃለን። ጸጋን ያገባች ክርስቲያን እንደ በፊት ከሕግ እንዳገባችው አይደለም። አትቱዷ ሁሉ ተለውጧል። እሱም ድማንድ የሚያደርገው ነገር የለም። እሷ ደግሞ የበለጠ እሱን ለማስደሰት ትፈልጋለች። ህይወት ማለት ይሄ ነው። እግዚአብሔር የተባረከ ይሁን። ይሄን እንዳታረግ፣ ይሄን እንዳታደርግ ዋ እየተባልን ሳይሆን ይኸውላችሁ ጸጋ መጥቶ ነጻ አወጣን። አረ ክብር ለጌታ ይሁን። ጸጋ መጥቶ አዲስ ማንነት ሰጠን። ጸጋ መጥቶ ማን እንደሆነ ነገረን። ጸጋ መጥቶ ምን እንደምንችል ነገረን። ጸጋ መጥቶ አይደንታችንን ለወጠ። እግዚአብሔር የተባረከ ይሁን። አሁን ወይዘሮ ክርስቲያን ለጸጋ የምታደርገው ነገር ይኸው፣ ምን ላድርግ? ቀንና ሌሊት በሙሉ ምን ላድርግለት? ማንነቴም መልሶ ክብሬም መልሶ አቅም ሰጥቶኝ፣ ሃሌሉያ፣ በተዋረድኩበት ነገር ጉልበት ሆኖኝ፣ ለዚህ ባሌ ለአቶ ጸጋ ምን ላድርግ ነው የምትለው? እግዚአብሔር የተባረከ ይሁን። ቤተ ክርስቲያን የሚውላቸው የእግዚአብሔር ነገር ሲገባን በጣም አስተውሉ። ይህንን ስራ አይሆንብንም፣ ስራ አይሆንብንም። አሁን እኮ በቃ እንዳልቀርም በረዶ በቃ ይህም በረዶ ምክንያት ጥሩ ምክንያት ነው። አሁን ዛሬ ለወይዘሮ ክርስቲያን ወደ አቶ ህግ ላለመምጣት ዛሬ ጥሩ ቀን ነው። ግን ወይዘሮ ክርስቲያን ዛሬ ወደ አቶ ጸጋ ላለመምጣት ምቹ ቀን ነው። በዚህ በፌስቡክ የምትሰሙኝ እንግዲህ ክብር ለእግዚአብሔር ይሁን። ለምን ደስ ብሎ ነው የምናደርገው? መቼ ነግቶ እሁድ በደረሰ እንደዚህ እኮ ነበረ የምንለው ድሮ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። በቃ ፍቅር ሲኖር በቃ አለ የሆነ ስራ ሲሆንብን ዲዩቲ ሲሆንብን በጣም ይቸግራል። ግን የጌታን ፍቅር ጥልቀት እንድታዩ ፈልጋለሁ። እግዚአብሔር የተባረከ ይሁን። በመጨረሻ እነዚህን ሶስት ነገሮች እኔና እስቲ እንጨርሳለን አብረን። ለህግ መሞት ማለት ምን ማለት ነው የሚለውን ሀሳብ ያዙልኝ። ለህግ መሞት በቃ እንዴት ነው የማውቀው? ለህግ የሞተ ሰው ምን ይመስላል? አንደኛ ለህግ መሞት ብሎ ዝም ብሎ መቀመጥ ማለት ባል ሞቶ ዝም ብሎ መኖር ማለት ነው። እኛ ግን ባላችን ሞቶ ዝም ብለን የምንኖር ሳንሆን ሌላ ባል አግብተናል። ገባችሁ የሚለው ነገር? ስለዚህ ለህግ መሞት ማለት ለክርስቶስ መኖር ማለት ነው። በዚህ በሪመረጅ በዚህ በሁለተኛው ጋብቻ ከጌታ ጋር ስለተጋባን እኛ ለዛ ሞትን ማለት ለዚህ ኖርን ማለት ነው። ይበቃል ይሄን ያህል ካልኩኝ፣ እግዚአብሔር የተባረከ ይሁን። ምክንያቱም ዝም ብለን ለጌታ ሳንሆን በኃጢአት ላይ ኃይል ሊኖረን አይችልም። የጌታ ስለሆንን ነው ኃይሉን ያገኘ ነው አቅም ያገኘ ነው። እግዚአብሔር የተባረከ ይሁን። ህግ እንኳን እንዳለ የማያውቁ ሰዎች አሉ፣ ግን በፍጹም ያለ ኃጢአት መኖር አይችሉም። በጽድቅ መኖር አይችሉም። ነገር ግን እኛ የጌታ ስለሆንን ለጽድቅ የመኖር አቅም አለን። ሁለተኛ ለጽድቅ ለመኖር ማለት ለህግ መሞት ማለት ለጽድቅ ለመኖር አቅም ማግኘት ማለት ነው። በጣም ይሄንን አስተውላችሁ ስሙኝ። በቃ በቅድስና መኖር እንችላለን። እንዴት ነው የምችለው አሁን ዛሬ ፓስተር ንገረኝ ብትሉ፣ አንድ ነገር እስቲ በምሳሌ ልንገራችሁ። ይሄ ውሃ ወደ ላይ ብወረውረው ተመልሶ ወደ ታች ይመጣል። ለምን ብዬ ብጠይቃችሁ ሁላችንም እናውቃለን። ምንድን ነው ወደ ታች የመልሰው ብዬ ብጠይቃችሁ? የመሬት ስበት ነው። እኔ ብዘልስ ይመልሰኛል፣ እቃ ብወረውርስ ይመልሰኛል። ምንድን ነው ወደ ታች የሚመልሰን ብትሉ፣ አንድ ህግ አለ።
ናቹራል ሎው የተፈጥሮ ህግ እግዚአብሔር ያስቀመጠው ህግ አለ። ማንኛውም ነገር ወደ ላይ የተወረወረ ወደ ታች ይወርዳል። አሁን ህጉ አልሞተም ለሚለው ሐሳብ ምሳሌ ልሰጣችሁ ብዬ ነው። ስለዚህ ህጉ የሚያደርገው ነገር አሁንም እያደረገ ነው፣ አልሞተም ህጉ። እኔ ግን ያንን አልፌ የሚሄደው እንዴት ነው የሚለውን ስታስቡ፣ ለምሳሌ አውሮፕላን አለ። ኢትዮጵያ ለመሄድ አውሮፕላን ውስጥ ገብታችሁ ሻንጣችሁን ሁሉ እሱን አምናችሁ ጭነን፣ ያ ሁሉ ሰው ሻንጣውን አስገብቶ እንግዲህ ብዙ ይቸግረኛል እሱ ሁሉ ጊዜ ሻንጣ ሳይ፣ ይሄ ሁሉ ሰው የኔን ያህል ሻንጣ ነው እዛ ውስጥ ያስገባው እና አሁን ምን ሊሆን ነው? 17 ሰዓት በሙሉ አየር ላይ ልውል ነው? ወደ ታች አውሮፕላን የማይሄድበት ምን ምክንያት አለ ብላችሁ አስባችሁ አታውቁም? እዛ ላይ ኋላ ቁጭ ብዬ አምናሃለሁ ጌታ ሆይ አምናሃለሁ፣ ይሄ አውሮፕላን ብድግ ብሎ ይሄዳል ብዬ ባምነው ተነስቶ ይሄዳል? ምን ነው ተነስቶ ይሄዳል ባምነው? አማኝ አይደለሁም? ምን ፓስተር አይደለሁም? ምን የጸሎት ጓድ አይደለሁም? ምን ቤተ ክርስቲያን አይደለ? ያው ብድግ ብለህ ሂድ በሰላም አድርሰኝ ብንል ይሄዳል? ጥሩ ሰውስ ብንሆን ወንጀልም ሰርተን ብንገባ ጻድቃን ሆነን ብንገባ አውሮፕላኑ አይንቀሳቀስም። ያንን አውሮፕላን ብድግ አድርጎ አየር ላይ የሚወስደው ምንድን ነው ብትሉ፣ የመሬት ህጉ ተሰርዞለታል። የስበት ኃይል ተሰርዟል አለ። ታዲያ እንዴት ነው የሚሄደው ብትሉ፣ ሌላ ህግ አለ እዛ ውስጥ ገባ። ክብር ለጌታ ይሆን። ኤሮዳይናሚክስ ሎው። አያችሁ፣ ያንን ክብደት ተቋቁሞ የአውሮፕላን የምድርን ስበት አሸንፎ የሚበርበት ሌላ ህግ ውስጡ ገባ። እኔና እናንተ አሁን ተመልከቱ፣ ዓለም እንደዚሁ ናት። የተለወጠ ነገር የለም። አንድ ህግ ግን አቶ ህግ ያልነበረው አቶ ጸጋ ይዞ የመጣው የኤሮዳይናሚክስ ህግ እኛ ውስጥ ገብቷል። ክብር ለጌታ ይሁን። ሃሌሉያ! አረ ክብር ለጌታ ይሁን። ይሄ ህግ ምን ያደርገናል መሰላችሁ? ኃጢአትን ስናይ እንድንጸየፈው ያደርጋል። እኛ የምንሄደው በሌላ ህግ ነዋ። አቶ ጸጋ ያመጣልን ህግ አለ። ሃሌሉያ! ይሄ ህግ ይሄ የመንፈስ ህግ ምዕራፍ 8 ላይ ስነ በደንብ የምናየው ሌላ ህግ አለ። ይሄ ህግ ተሸክሞን የፈለገ ላስ ቬጋስ እንኳን ብንኖር ሰው የሚያየው ላለማየት፣ ሰው የወደቀበትን ጉዳይ በዛ ቦታ ላለመገኘት የሚረዳን የእግዚአብሔር ኃይል እኛ ውስጥ አለ። አረ ክብር ለጌታ ይሁን። አሜን። እንግዲህ እዚህ ጋር ነው አያችሁ፣ ይሄ ትምህርት እንደ ሌላው ጊዜ አሜን አሌሉያ ላያሰኝ ይችላል። ይሄ ትምህርት ግን እውነት ነው። እግዚአብሔር የተባረከ ይሁን። ትላንትና ኃጢአትን እንጆ የምናደርግ በስጋ እኮ በህግ ስትመላለሱ በብልቶቻችሁ ለሞት አሳልፎ የሚሰጣችሁ አሳፋሪ ነገር ታደርጉ የለምን ይላል እግዚአብሔር ቃል። አሁን ግን ይሄ ህግ ከመጣ በኋላ ለእግዚአብሔር ፍሬንድ እንድታፈሩ ይላል። እግዚአብሔር የተባረከ ይሁን። ምንድን ነው የተፈጠረው? እኛ ውስጥ ሌላ ህግ አለ። አረ ክብር ለጌታ ይሁን። ይሄ ህግ እኛ ውስጥ አለ። ስለዚህ ይሄ ህግ በቃ ሐዋርያው ጳውሎስ ባይገርማችሁ ከነና ከናንተ በምን ነው የሚለየው? እሱ በደማስቆ መንገድ እግዚአብሔር በእኩለ ቀን በሚያስገርም ሁኔታ ከጠራራ ፀሐይ በሚበልጥ ብርሃን ቢገናኘው እያንዳንዳችንን በሰፈራችን ተገናኝቶናል። እግዚአብሔር የተባረከ ይሁን። ሃሌሉያ! ለውጣችን አንድ ነው። ያዳነን ጌታ አንድ ነው። ልዩነት የሚያመጣው ምንድን ነው ብትሉ፣ ሐዋርያው ጳውሎስ የተረዳው እውነትና እኛ መረዳት ያለብን እውነት አለ። ያመንኩትን አውቃለሁ ይላል ጳውሎስ። አውቃለሁ፣ አይ ኖ ሁም አይ ብሊቭ። ያመንኩትን ነገር ተረድቻለሁ። እግዚአብሔር የተባረከ ይሁን። የሰጠሁትንም ደግሞ አደራ እስከ ፍጻሜ ልጠብቅ እንደምችል እኔ አውቃለሁ ይላል። እግዚአብሔር ይመስገን። ዛሬ ይሄ ትምህርት ወደዛ እውቀት ይጨምረናል። ሃሌሉያ! እኛ አሁን ልንገራችሁ፣ ፓርትነር አለ። እንደው ሌላ ነገር ይዛችሁ ባትሄዱ ከወንድም የበለጠ የምጠጋጋ ወዳጅ አለኝ ብላችሁ ሄዱ። ክብር ለጌታ ይሁን። ሶስተኛው መሰላችሁ አዲስ ህይወት አለን ማለት ነው። አንድ ሰው ለህግ ሞቷል ሲባል በህይወት አለው ማለት ነው። ለምን ፓስተር? ይሄ ማለት ምን ማለት እንደሆነ ልንገራችሁ። ትዝላችሁ አልቀድም የነገርኳችሁ ሰው የገጨ ሰውዬ፣ ከዛ በኋላ ፖሊሱ መጥቶ መሞቱን ካረጋገጠ በኋላ ትኬቱን ኪስ ውስጥ ያደረገ ሰው፣ አይረስ ፈልገው ሲያሳድደው የነበረ ሰው ትዝላችኋል? መሞቱን ካረጋገጠ በኋላ ፋይሉ እንደተዘጋ
ትዝላችኋል ወይ? ቀጥራችሁ ሰው ስታሰሩ ነበረ። ከዛ በኋላ ስትካሰሱ፣ ሰውየው መሞቱን ስታረጋግጡ ፋይላችሁን ዘግታችሁ ወደ ቤታችሁ ሄደን ነበረ። ትዝላችኋል? አሁን ወይዘሮ ክርስቲያን ብትሞት ኖሮ አቶ ጸጋ አያገባትም ነበረ። እኔና እናንተ እዚህ ጋር ሞተናል፣ እዚህ ጋር ግን አለን። እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። ሞቱም በምመስል እኔ እንደሻው ሞቱም በምመስል ከእሱ ጋር ሞቼ፣ ትንሣኤውን በምመስል ግን ከእሱ ጋር በጽድቅ ለመኖር ተነስቻለሁ። የሞትኩትም እኔ ነኝ፣ የተነሳሁት ደግሞ አዲስ ማንነት ነው። እግዚአብሔር የተባረከ ይሁን። ያለበለዚያማ እኮ አቶ ጸጋ ወደ ወይዘሮ ክርስቲያን ይመጣና አግባት ሲባል ችማ ሞታለች፣ እንደ ሞተ ሰው አላገባም ይል ነበር። ግን የድሮ ማንነቷ ሞተ እንጂ ስላለች፣ ኧረ ክብር ለጌታ ይሁን። እንድትኖርም ያደረጋት ጌታ ስለሆነ ተጋብታ ወይዘሮ ክርስቲያን ከጸጋ ጋር ትኖራለች። እኔ ለድሮ ማንነት ሞች አለው፣ አሁን ደግሞ በአዲስ ማንነት ለጌታ ሕያው ነኝ። ስለዚህ አንድ ሰው ለሕግ መሞት ማለት ለክርስቶስ መኖር ማለት ነው። ለጽድቅ ለመኖር ደግሞ አቅም ማግኘት ማለት ነው። ይቻላል፣ ኃጢአትን ተጸይፎ መኖር ይቻላል። አዲስ ህይወት ደግሞ አለን ማለት ነው። ከጌታ ጋር የተጋባ አዲስ ህይወት አለን ማለት ነው። ክብር ለጌታ ይሁን። አሁን ልጨርስ፣ እቺን የመጨረሻ ነገር ልንገራችሁ። አሁን ይሄ ምዕራፍ 7 ከቁጥር 1 እስከ 6 ቴዎሎጂካል ትሩዝ ነው፣ ዶክትሪን ነው። ይሄ ቤት ሲሰራም በመሰረት ላይ ነው የቆመው። መሰረቱ ደግሞ በትክክል እንዲሰራ ጥንቃቄ ይጠይቃል። ሀገር ቤት አይታችኋል። መሰረቱ ካለቀ በኋላ ብሎኬትን ወደ ላይ እንትን ማለት ቀላል ነው፣ በአንድ ቀን ይቆማል ብሎኬቱ። ነገር ግን መሰረቱ ነው አስቸጋሪ። አሁን ይሄ ትራንዛክሽን ከህግ ተፋተን ከጸጋ ጋር የተጋባንበት ትራንዛክሽን ከባድ መሰረት ነው። ይሄ መሰረት ከገባን ምዕራፍ 7 በኋላ ያለው ደግሞ ብሎኬት ነው። እግዚአብሔር የተባረከ ይሁን። ኃጢአትን እንዴት አሸንፈን መሄድ እንደምንችል በቀላሉ አሁን እግዚአብሔር ይሄን አድርጓል። እኔ ደግሞ እንዴት ነው በቅድስና መኖር የምችለው ነው የሚለውን በሚቀጥለው ጊዜ ደግሞ እናያለን ማለት ነው። እግዚአብሔር የተባረከ ይሁን። ልጨርስ። ይሄ አውሮፕላን ይውረድ መሬትንካ አንድ ቶሎ አይወርድም ወይ ምንድነው አለ አይደል? ቶሎ አይወርድም ወይ ብላችሁ ከሆነ አሁን ይውረድ። አንድ ነገር ይዛችሁ ሄዱ። ኢቭን በትዳራችን ዲስአፖይንት ሊሆን ሰዎች ብንኖር፣ በኑሮ ዲስአፖይንት ሊሆን ሰዎች ብንኖር፣ በአገልግሎታችን ፍራስትሬትድ ሊሆን ብንኖር፣ በተለያየ ምክንያት ይህን የመጨረሻ ነገር ይዛችሁ ሄዱ። ኑሐሚን ለሩት ምን አለች? ዋርሳ የለሽም ማለት የሚወርስሽ የቅርብ ሰው የለሽም ነው ያለቻት። ስለዚህ አትከተይኝ አለቻት። ሩት ግን ተከትላት መጣች። በኋላ ወደ ቦዓዝ እርሻ ሄዳ ብዙ ነገር ሰብስባ ተመለሰች። ከየት መጣች ስትላት፣ አይ ቦዓዝ የሚባል ሰው እርሻ ውስጥ ነው ያልኩት። እሱ እኮ ዋርሳችን ሊሆን ይችላል፣ ዘመዳችን ነው አለች ኑሐሚን። የለም አላልሽም? በቃ ረስቼ ሊሆን ይችላል፣ አሁን አለ። እግዚአብሔር የተባረከ ይሁን። ከዛ በኋላ እንግዲህ እች ልጅ የኑሐሚን አማት ናት። እሷ አንዳንድ ነገር አደረገችና ኑሐሚን ሩትንና ቦዓዝን አገናኘች። ሩት መታ ቦዓዝ እግር ስር ተኛች። ከዛ በኋላ እኩለ ሌሊት ቦዓዝ ነቃና ማነሽ አላት። እኔ በቃ ያንተ የኑሐሚን አማት ነኝ፣ ዋርሳ እንድትሆነኝ የቅርበ ሰው እንድትሆን እፈልጋለሁ አለቻት። የቅርበ ሰው ዛሬ ይሄን ይዛችሁ ትሄዳላችሁ። እጆቻችሁን አንሱ። የቅርብ ሰው አለኝ በሉ። የቅርብ ሰው አለኝ በሉ። ክብር ለጌታ ይሁን። የቅርብ ሰው አለን። እግዚአብሔር ይባረክ። ከዛ በኋላ ተገናኙ። አንቺ ማነሽ? ሩት ነኝ። ምን ትፈልጋለሽ? በቃ ዋርሳ እንድትሆን እፈልጋለሁ። ግን አለ ቦዓዝ ከኔ እኮ የሚቀርብሽ ሰው አለ አላት። ከኔ የሚቀርብሽ ሰው አለ። እሱ ቢወስድሽ ለእሱ ቅድሚያ ይሰጣለሁ። እሱ አይሆንም ብል እኔ ደግሞ የራሴ አደርግሻለሁ። ከዛ በኋላ ያ ሰው ተጠየቀ። ሩት የምትባል ልጅ አለች፣ ዋርሳ ታደርጋ? አይ እኔ አልፈልግም አለ ያኛው ሰው። ስለዚህ አሁን ምን ሆነ? ቦዓዝ ወደ ሩት መጣና ሩትን፣ ምክንያቱም ያ አይሆንም ያለበት ምክንያት በጣም በጣም የቀረበ ሰው ብቻ ነው የራሱ የሚያደርገው። ከቦዓዝ የቀረበ የተባለው ሰው አልተቀበለም። ቦዓዝ ግን የቅርብ ሰው ሆኖ ሩትን ወሰዳት። እኔና እናንተ በህይወት ስንኖር አንድ የቅርብ ፓርትነር አለን። ወንዶችም ከሆናችሁ ዛሬ አሜን በሉ፣ ፓርትነር አለን። ሃሌሉያ። ይሄ ልክስክስ የሆነው የዘመናዊ ምናምን አይደለም። እኔ አሁን ሆሊ የሆነ ቅዱስ የሆነ የእግዚአብሔርን ሀሳብ ነው የማካፍላችሁ።
ውዴ የኔ ነው እኔም የውዴ ነኝ እሱ ላስደስተው ነው የምፈልገው እግዚአብሔር የተባረከ ይሁን አሜን የቅርብ ሰው ነው ሲደክመን ግራ ሲገባን አንድ ነገር ሲያቅተን የምረዳን አይዟችሁ ነ ከናንተ ጋራ ነኝ የምል ጌታ አለ ከኛ ጋር እግዚአብሔር የተባረከ ይሁን የማይፈርድብን ድካማችንን የማያሳየን ነገር ግን ከድካማችን የምንወጣበት መንገድ የምነግረን ሃሌሉያ እምልከን ብቻ ሳይሆን አብሮን የሚሄድ እኔ ከናንተ ጋራ ነኝ የምል ጌታ ጋራ ተጋብተናል